ምራባውያን አሸባሪውን ቡድን በቀጥታም ይሁን በተዘዋዋሪ ከመደገፍ ተጨማሪ የቴክኖሎጂ ጦርነት እየተጠቀሙ ይገኛሉ። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው አሸባሪው ቡድንና ምራባውያን የተለያዩ የመረጃ አውታሮችን በመጠቀም የተዛባ ፕሮፓጋንዳ ያሰራጩ መሆኑን ተናግረዋል። የመረጃ አውታሮችን በማጥቃት እነሱ ሌላ ሜሴጅ እንዲያስተላልፉ ማድረግ አንደኛው የጦርነቱ አካል ነው ማለት ነው። ሁለተኛው የራሳቸውን የሚዲያ የሶሻል ሚዲያ ሊሆን ይችላል ወይም ደግሞ የሜንስትሪም ሚዲያ ሊሆን ይችላል በተለያዩ መንገድ ሊገለጹ ይችላሉ። የዲጂታል ሚዲያ፣ የፕሪንት ሚዲያ ወተበል ሊሯቸው ይችላል። እነዛን የመረጃ መሰራጫ ዘዴዎቻቸውን ተጠቅመው ትክክለኛ ያልሆነ ግጭት ሊቀሰቀስ የሚችል ሽብር ሊፈጥር የሚችል በአጠቃላይ ፕሮፓጋንዳ የሚመስልና ሰዎችን ላላስፈላጊ ውሳኔ እንዲነሳሱ የሚያደርጉ ውዥንብር የሚፈጥሩ መረጃዎችን መልቀቅ ናቸው ማለት ነው። ያለንበት ወቅት የህሉና ዘመቻ በመሆኑ ተከፋይ የሚዲያ ተቋማትና የማህበራዊ ሚዲያ መጠቀሚያዎች የተዛባ መረጃ ያጋሩ መሆኑን ጠንቅቆ መረዳት ይገባል ብለዋል። በመጀመሪያ መገንዘብ ያለብን ጦርነት ላይ ያለን ጦርነቱ ከውስጥ ከሃዲዎችና ከውጪ ተባባሪዎቻቸው ጋራ እየተካሄደ ያለ ጦርነት ነው። ይሄ ጦርነት በሁለት መንገድ እየተካሄደ ነው። አንደኛ መረጃን በማዛባት የመረጃ ዝንፈት እንዲኖር በማድረግ ተከፋዮች ተከፋይ የውጭ ሀገር ሚዲያዎች ተከፋይ የሶሻል ሚዲያ ሲስተሞችና መጠቀሚያዎች ይሄንን ጦርነት የፕሮፓጋንዳ ጦርነት ያካሄዱብን እንዳሉ ማወቅ ያስፈልጋል። መጀመሪያ ጦርነቱ ሁለቱንም አይነት ጦርነት እንደሆነ በደንብ ኢትዮጵያውያን ሁሉ ተቋማት ሁሉ የኢትዮጵያ ወዳጆች ሁሉ ሊያውቁትና ሊገነዘቡት ይገባል ማለት ነው። እንዲህ አይነቱን አፍራሽ ፕሮፓጋንዳ ለመቀልበስና የተዛባውን መረጃ ትክክለኛ ለመሆኑን በማረጋገጥ እውነታውን ማሳወቅ እንደሚጠበቅም ዶክተር ሹመቴ ገልጿል። ያሉንን ቴክኖሎጂዎች ደግሞ ተጠቅመን እነዛ መረጃዎች ትክክል እንዳልሆኑ ማሳየት ማሳወቅ ያስፈልጋል ማለት ነው። እኛ እውነታ አለን። እኛ ዲስኢንፎርም ልናደርግ አንችልም። ሚስኢንፎርም ልናደርግ አንችልም። እኛ እኔ ላደርግ አልችልም። እውነተኛ እጅ አለ። ያንን እውነት ገፍቶ ማወቅ ለሚፈልግ አካል ማሳወቅ ያስፈልጋል። አውቀው እንዳላወቀ ሆነው ሊጎዱን የሚፈልጉ አካላት እንዳሉ ሁሉ አውቀው ከኛ ጋር መሰለፍ እኛን መርዳት የሚፈልጉ አካላት አሉ። አሁን በጣም በርካታ ከኢትዮጵያ ጎን የተሰለፉ ግለሰቦች፣ ተቋማት፣ አገሮች ሁሉ አይተናል። ምክንያቱም ኢትዮጵያ ጋር እውነት አለ። ነገር ግን በእጃችን ላይ ያለውን በራችን ላይ ያለውን እውነት የማሳወቅ ኃላፊነት ደግሞ አለብን ማለት ነው። ተቋማት የሳይበር ቴክኖሎጂ ተጠቂ እንዳይሆኑ መረጃዎችን አጣርቶ ለሚመለከተው ማድረስ እንደሚጠበቅም የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው አሳስበዋል።